እናቶች ሲጠየቁ አሁን ቀደም ሲል እንዳልከው እስቲ ካራታችን ማንን ተወጃለሽ ስትባል እንዳልከው ነው ሁላችሁንም እኩል አርግዣ አጥቼ ነው ያሳደኳችሁ ይላሉ። ግን ዘፋኞችን ደሞ ጠይቃቸው ሆዳቸውን በጣም ይቀርታ ሆዳቸውን እናቶች ሲጠየቁ ኤልሲ አጥብቼ አሳድጌ ምናም ይላል ሆዳቸውን ይሄው ይሄ ዘጠኝ ወር እኩል እኔ ጡቴ እኩል አብታችሁ እዚህ ዘጠኝ ወር ሆናችሁ ይላሉ ዘፋኞቹ ደግሞ ብለሽ ነው እነሱ ማለት የትኛውን ሙዚቃ ይበለጠ ተወደዋለ ሲባሉ እንደ ልጆች ማለት ነው ከዚህ ምንም ማስተያየው የለም ይላሉ። ግን ከሆነ ነገር ጋር ወይ ፍቅር ውስጥ ሆነ የዘፈኑት ወይ ሀዘን ውስጥ ሆነው ወይ በተለየ ሁኔታ የዘፈኑት ልብን የሚነካ ደግሞ ይተለያል። ግን እኔ ሞድ ይሄ ነው ከተባለ ሌሎቹን አልወደውም የሚል አይነት ትርጓሜ ያሰጣል በሚል ያንን ከማለት ይቆጠባሉ። የእናቶችም ነገር ከዛ ጋር የሚያያዝ ነው። በየቤቱ ተወዳጅ የሆነ ልጅ አለ። በየቤቱ እናት የምትወደው ልቧ የሚደነግጥለት ልጅ አለ። ይሄ ደግሞ በልጆች መካከል አለመግባባትም ልዩነትም ያመጣል። አዎ ስለዚህ ልቀጥል መስል አዎ አዎ በጣም ትልቅ ነገር እኮ ነው ያልሽው። አርቲስቶችም እንደ ልጅ ያዩታል። ግን እኮ በልባቸው የሚወዱት ሰው ያወደሰላቸው ያጨበጀው ምክንያቱም አውጥተሽ ሩም በእኩል ደረጃ ቦክስ ኦፊስ ላይ ደምታል ብሎ መገመትም በጣም ሊያስቸግር ይችላል። ግን እናትም እንዲናት ያልሽው ልክ ነሽ። ዘጠኝ ወር ይሁን እንጂ አንዱ ልጇ ላይ ልቧ አለ። በቃ አይኗ ክርትት ይላል። ተውት በቃ እሱኮ እንዲህ ነው እናንተ ናችሁ እንዲህ ያረጋችሁት የምትልለት ልጅ ሴቷንም ልትሆን ይችላለች። ወንድ በአብዛኛው ግን እናት ለወንድ ልጇም ታደላለች ይባላል። እሺ በድጋሚ አመሰግናለሁ ፍቅር ሚኒስትር። ወደ ዝርዝር ጉዳዩ ልግባ። የዚህ የቤተሰብ ወይ ደግሞ ወላጅ ልጆቹን እኩል ይወዳል ወይስ አይወድም ወይ የሚለው የፍቅሩ መጠን እንደው ሚዛን ላይ ሲገባ እንደው ገጭ ብሎ የመውደቅ ያህል አንዱን ወደ ላይ አንስቶ አንዱን ወደ ታች የመጣል ያህል አይደለም። ሁሉም ቤተሰብ ያለው ሰው በሚረዳው መልኩ አይደለ ትንሽ እንዴት ነው ያዝለቀቅ የሚለው የተንገዳገደ ያለ ሁሉም አይመጣም ትንሽ ግን ከፍ ዝቅ ይላል። አሁን የሱቅ ሚዛን ማለት ነው መስ የሱቅ ሚዛን ዘጭ ብሎ ከወደቀ ስኳሩን ጨመር አርጎልሃል ማለት ነው አይደለ ሲመዘን የውዴታ ልዩነቱ ያን ያህል አንዱ ላይ በጣም ወርዶ ሌላኛው ላይ ያነሰ ወይ ደግሞ በጣም ያለ መውደድ ወይ ጥላቻ አይደለም። እንደውም የምትወዛወዘው እኩል ኪሎዋ ግጥም እኩል አይመጣም። አዎ አንዱ ላይ ትንሽ ዘንበል የፍትህ ሚኒስቴር ፍትህ እኩል ለመሆኑ የሚያሳየው ሚዛን ነው እኩል የሚሆነው የሱቅ ሚዛን የፍቅር ሚዛንም በቤተሰብ ውስጥ እንደዛ ነው ይባላል። እስቲ ወላጅም ሆናችሁ ልጅም ሆኖ ደግሞ ሁሉም በየተራ ያልፍበታል አይደለ? አንድ ወቅት ልጅ የነበረው ተራው ደርሶት ደግሞ ወላጅ ይሆናል። ልጅ ሆኖ ይያለ እናቴ ለሱኛው ነው የበለጠ የምታደላው ይያለ አድጎ እሱ ደግሞ ከወለደ በኋላ ከወለዳቸው 2 3 ወይ 4 ልጆች መካከል ላንድኛው ልቡ ሲደነግጥ ያያልና ጥናቶችም ሲደረጉ በአብዛኛው እናቶች እስከ 75% ያሉ እናቶች ወንዶችም ደግሞ እስከ 73% እንደዚህ ከልጆቻቸው መሃል የተለየ ልብባቸው የሚደነግጥላቸው የተለየ ቅርበት ያላቸው የተለየ ዝንባሌ ያላቸው አንድ ልጅ አለ ቤት ውስጥ። እንግዲህ ይሄ በእናትም በአባትም የትኛው ነው አድማጮች ሊነግሩን ይችላሉ። እናንተ ቤት ተወዳጁ ልጅ ማን ነው? በተቃራኒው ደግሞ ችላ የሚባል ልጅ አለ። ሁለት ቢሆኑ አንደኛው ብቻ ከሆነ አባትም ይገባል። ሶሪ ደግሞ አለ እንደ ልጅ ይሄ ነው። እሺ አንደኛው ብቻ ከሆነ ያኛው ደግሞ ይሄ ልጅ እንዳይሰማው ሲል ያኛውም ደገፍ ለማድረግ ይሞክራል። ሁለቱም ግን እናትና አባት ላንዱ ልጅ ደግሞ የተለየ ትኩረት የሚያሳዩ ከሆነ ሲንድረም ሁሉ ይሆናል መስ እስካደጉ በኋላ ቤተሰብም ከመሰረቱ በኋላ የሚከተል ስነልቦናዊ ቀውስ ሆኖ ብቅ ይላል። ማልወደድ ልጅ ነኝ ቤተሰብ ውስጥ ፈላጊ የለኝም ብሎ ይነሳል። ቤተሰቦች ያልፈልጉኝ ደግሞ ማን ነው የሚፈልገኝ ያለ አምሮ ብዙ ስብስብ ችግር ውስጥ እየገባ ይሄዳል። ታዲያ ቤተሰብ ውስጥ አንድ ልጅ ሲነግረኝ እኔ እንኳን ማቃቸው አራት ናቸው አንድ ሴትና 3 ወንድ ነው ቤት ውስጥ ያለው። ይሄ ወንድ ለቤቱ ሁለተኛ ልጅ ይመስለኛል። የሱታናናሽ ሌሎችም 2 ወንዶች አሉ ግን ያደጉ ናቸው። እናቴ ለኔ የተለየ ፍቅር ነበራት አለ። እንደውም ሴቷ በዋናነት ውጪ ሄዳ መንበላ ቤቷን ቀጥ አርጋ የምትይዝ ለወንድሞቿም የምትተርፍናት። እሱ ግን ምን ይለኛል እናቴ በጣም ለኔ የተለየ ፍቅር ነበራት እና ፍርፍር እንኳን ቀርቦ ማለት ነው ፍርፍር አንድ ላይ በትሪ ቀርቦ
በሱ በኩል ያለው ላይ በማንኬቂቤ ብድግ ነገር አርጋ ወዳጆቼ ናቸው አሁን እነሱ እሳቸው ህይወታቸው ካለፈ ቆይቷል ረጅም ጊዜ እናትየው የልጆቹ ጓደኞቼ ናቸውና ለበኔ በኩል በቃ የሆነሽ ነገር ቂቤም ከሆነ እንዲነካ አርጋ ሸፈን እዚህ ጋር አዎ የሆነ አጥንት ምንም የሚበላም ከሆነ በቃ ለኔ ይሄ ተሸፍኖ ነገር የሚባሉ ምግብ አለ አይደል እዛው በኔ እንግዲህ አንድ ትሪ ላይ ምን ያህል ውዴታና ፍቅራቸው እንደሚያሳዩት ማለት ነው አንድ ትሪ ላይ አዎ ካንድናት ካንዳባት የተወለዱ ልጆች ናቸው ኦኬ አንድ ትሪ ላይ ግን በሱ ፊት አከባቢ ላይ የሆነ ነገር አለ ሁሉ ጊዜ አዎ ዱለትም እኮ ቢያወጡለት እንግዲህ የበግ ዱለት እኮ ትንሽ ናት ቢያወጡ በማንኪያ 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 ለአራቱ የሚያረጉና እሱ ጋር ሲደርሱ በጭልፋ የጭልፋው ነው ያለ አዎ ደሞ ትሸፋ አሁን ቀድሞ እኮ ያልሽው አጥንቱ እኮ ነው አንድ አንድ የሚሰጠው ሳለ ላይሰጥ ለሌሎቹ ድዳቸውን እንዲያደማው ለሱ ግን ቅልጥሙ ነገር ይሰጡታል ገብቶሻል አዎ ቅልጥሙ ግን መስያ ይታየም በእንጀራ ውስጥ ይሸፈናል አዎ አዎ ግን የሚያጋልጣቸው እኮ እሱ ነው ልክ ነው አንደኛ እንደሚወደድም ሊያሳያቸው ይፈልጋል ወንድሞቹ እኔ የቤቱ ፋቨራይት ነኝ ስለዚህ ቅልጥሙ ፊታቸው ነው የሚገነጥለው እነኚህ ደግሞ ከሳለ ላይሰጥ ላይ ትንሽ ስጋ ለማግኘት ልክ አሞራ ካጥንት ላይ ስጋውን ለመላጥ በሚያደርገው ጥረት እነኚህም ይጥሉ ይልጣሉ እሱ ግን ግሽልጥ አርጎ ፊታቸው ይበላል እና እናቴ እንዴት አረጋይ ነበር ታረግ ነበር ብሎ እንግዲህ ሁኔታውን ይገልጻል እናትየው ታሞ አስተማዋቸው ነው ያለፉትና የሚገርመው ግን አሁን እንዲህ አይነት ነገር ባለበት ቤተሰብ ውስጥ ሳያውቁት ወላጆች አለመግባባትን ይጨራሉ በልጆች መካከል ለምን ምን ስለሆነ ነው እሱ ይሄ ነገር የሚደረግለት የሚል ቅናት አለ ፍክክር አለ በልጆች መካከል ያ ነገር ይፈጠራል እዚህ ቤተሰብ ቤት ውስጥ ግን አሁንም በትሪ ነው የሚበላው ኦኬ አሁንም እየተጎራረሱ ነው የሚበሉት ወንድምና እህቶች ማለት የምርሽ የእናቱ ፍቅር የምግቡ የእናት ፍቅር ብቻ ሳይሆን የእናትም ምርቃትም አለ እዚህ ቤተሰብ አሁን እኮ ያልሽው እኮ እውነት ነው ለሱ እንደዚህ ተሸፍኖ ተከሽኖ እየመጣ እነሱ ጋር ደግሞ በግላጭ ያለች ምንም ማትረባ ቢመጧት ምቅን የሌለውን አጥንት እየሰጧቸው ግን እንደዛም ቢሆን የእናት ምርቃት የእናት ፍቅር አለ አይደል አሁንም አየሽ ይሄ የትሪ ምግብ እኮ ፍቅርን አሁንም ያደርጋል አንድ ሳንቲጂና ቁጭት ያለሽ ለብቻሽ በተመቸሽ ሰዓት ይሄ ግን አንድ ወጥ ነው እኩል ሰዓት ነው የምትቀርቢው አሁንም ይጎራረሳሉ ባይ ዘ ወይ እናት የምትወደው ልጅ ግን ሁሉ ጊዜ እና ፍቅራቸውና መተሳሰባቸው አሁንም ይሄ በአንድ ትሪ ዙሪያ መመገብ ሰውም ሲሄድ እንደዛ ነው አንድ ላይ እየቀረበ ከሆነ አንድ ላይ ነው የምትቀርበው በጣም የሚያስቀው ነገር ያጎርሱሁና ቤተሰብ ደና ነው እንዴት ነው ብለ ይጠይቃል ምግብ አፉ ውስጥ ገና ገባና በጣም ደስ የሚል ቤተሰብ ነው በዚህ አጋጣሚ ለማንኛውም እንግዲህ በሌሎች ቤተሰቦች ውስጥም ተመሳሳይ ነገር ይኖራል እኛ ቤትስ እናንተ ቤትስ የተለየ ትኩረት ምን ሰጠው ልጅ የትኛው ነው እና ለምን የሚለው ጥያቄ ይመጣል ወላጅ እኩል 9 ወር አሳድጎ እስከወለደ ድረስ እኩል እስከተንከባከበ ድረስ ለምን እንደሆነ ላንዱም ይደነግጠው የሚል ጥያቄ ሊመጣ ይችላል ሁሉም ሰው የራሱን ሲያየው በብዛት የሚታየው ነገር ልጁ አድጎ ወይ ደግሞ በልጅነቱ ለእናቱ ወይ ለአባቱ የተለየ ፍቅርን አንዳንድ ልጅ አለ በቃ እናቱ ከሌለች መግባት የማይፈልግ ሌሎቹ ገብተው ተጫውተው ያገኙትን በልተውን ነገር ሲሉ እሱ እናቴን ብቻ ብሎ ሙጥጥ የሚል ወይ ደግሞ አባቴን ብቻ የሚል ይኖራል አሁን ካደገ በኋላ ከዛ በፊት ግን ወላጆች በራሳቸው ወይ አባት ወይ እናት ልጁ ላይ እነሱንም ይመስል ነገር ያያሉ ከሌላው ልጅ የተለየ ይሄ ልጅ እኔን ይመስለኛል ከኔ ጋር የሚቀራረብ ነገር አለው ይላል ወላጆች እና በባህሪ ሊሆን ይችላል በአመለካከቱ ወይ በድርጊቱ በመልኩ በራሱ ይሄ ልጅ ከኔ ጋር የሚመሳሰል ነገር አለው የሚለው በራሱ ከሌሎች ልጆች በተለየ አንድ ትንሽ ቀረብ እንዲል ምክንያት ይሆናል ከዛ ባሻገር ደግሞ የሚፈጠረው ቅርርብ ነው እናትና ልጆች ወይ ደግሞ አባትና ልጅ ሚስጥረኞች የሚሆኑዋሉ ለምሳሌ እናትና ልጅ ሆነው አባት ሊቦጭቁ ይችላሉ እንዲያርጎኝ እንደዚህ ሆኜ ወይ ደግሞ ችህትህ እንዲያርጋ ይሄ ወንድምሽ እንዲያርጎ እየተባሉ ከወላጆቻቸው ጋር የተለየ ቅርብ ግንኙነት ያላቸው አማካሪ ይሆኑ እናትየው ከመወሰኗ ወይ ደግሞ አባትየው ይደረግ ይሁን ከማለቱ በፊት ቆሽቲ ኤልሳላ እናግራት ወይ ሲማስቲ ቆይ የሚባልላቸው የተለየ ቅርበት እና ግንኙነት ያላቸውም አሉ እና በወላጆችና በልጆች መካከል ያለው ቅርበት እና መግባባት እንደገና የመመሳሰሉም ስሜት ይህንን የቤቱን ተወዳጅ ልጅ እንዲሆን
አንዱ ምክንያት ነው ብለው ይጠቅሳሉ። ይሄ ደግሞ ሌሎቹን ልጆች ደግሞ ያስደስተምና አንዷ ምን አለች መስዬ ሁለተናን አለች። ኦኬ አሁን ላይ ሁለታችንም በ30ዎቹ የድሜ ክልል ውስጥ ነን። እግዚአብሔር ይመስገን ተከራይቼ ወጥቻለሁ አለች መስዬ ተገላገለች። ይሄ በ30ዎቹ ውስጥ ያለው ወንድሜ ከእናቴ ጋር ነው የሚኖረው። እናትና አባቴ ከተፋቱ በኋላ በተለይ ከእናቴ ጋር ያለኝ ቅርበት የባሰ ተበላሻለች። መጀመሪያም ከልጅነታችን ጀምሮ እናቴ የተለየ ፍላጎትና ውዴታ ያላት ለወንድሜ ነው አለች። ለሱ እንደምታዳላ ነገሮች ሁሉ ለሱ ቅድሚያ እንደምትሰጥ ይገባኛል። አሁን ካደኩም በኋላ ተመስገን ተከራይቼ ወጥቻለሁ። አሁንም ግን ልጠይቃት ሲሄድ እንኳን እናቴን ብቻዋን አላገኛትም አለች። ወንድሜ ያለዛ ቦታ ላይ ለምናገረው ነገር በሙሉ አስተያየት ሰጪ ነው። እሷ በቃ ጠባቂዋ ነው። በቃ ማንንም ሰው ምንም አስተያየት መስጠት አይችልም ማለት ስለሷ ስለቤቱም ስለምንም ነገር እና እንደው ለሰዎች ሐሳብ ስጡበት ብላ ስታነሳ ከና በወንድሜ ምክንያት ከናቴ ጋር የናትና ልጅ ግንኙነት ሊኖረኝ አልቻለም። ኦኬ ለምን እሱ አጥር ሰርቷል ዛሬ አጥር ሰራ በእናቱ የብቻው ማረግ ነው የፈለገው። አዎ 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 በእናትና በልጅ መሃል እንግዲህ ታናሽም ልትሆን ትችላለች ታላቅ ያው ያንድ አመት የሁለት አመት ልዩነት ነው በማከላቸው የሚኖረው። ያም ቢሆን ግን ከልጅነት ጀምሮ ለወንድ ልጃቸው አሁን አባትየው ነበር ትንሽ የቤተሰብ ፍቅር የወላጅ ፍቅር እየሰጡ ያሳደጓት እንዳለመታደል ሆኖ እሳቸው ደግሞ አለፈ ህይወታቸው። ከዛ በኋላ ግን የናትና የወንድ ልጃቸው ጥብቅ የሆነ ቁርኝት እሷን ከገበያው ከቤተሰብ ፍቅር እያወጣ እየገፋ አንድም ተከራይታ አንዱ ተወጣ ኦፍኮርስ ተከራይታ መውጫው አድሜ ነው 30 አመቷ ነው ግን ተመልሼ ስመጣም እነሱ ነው እሱ ነው አስተያየት የሚቀበለው መልስ የሚሰጠኝ። አየሽ አጠረው እና እኚህ እናት ባንዱ ወይም በሌላው እያንዳንዷን ጥቃቅን ውሳኔ በሙሉ በወንድ ልጃቸው አማካኝነት ነው መወሰን የሚፈልጉት። እሱ ያለው ይሆናል እሱ ያለችው ደግሞ ወንድም ሲመጣ ተማክረን እንወስናለን ይሏታል። በጣም ከባድ ሆነብኝ አለችና አንዳንዴም እንደው እናቴ ናት ልጠይቃት ብዬ የልጅነት ቤቴም ስለሆነ ደርሼ ልምጣ ብዬ ስወጣ አይመቸኝም አለች። ልክ እንደወጣው ስለኔው ነገር የሚያወሩ ነው የሚመስለኝ አለች። ለምን ጠዋት ነክቶ እስኪመሽ ድረስ ስራ እንኳን ቢኖር አንዳንዴ ድሮፕ ታደርጓለች አለች እናትየው። እና አላርም እኩል ሰዓት ላይ ይሞላሉ። ኦኬ እሱ ተጣጥቦ ተነስቶ እስኪ ዘገጃጅ ድረስ ቁርሱን ምን ሆና አቀርባ ተጠብቀዋለች። አንዳንዴ ስራ ድሮፕ ታረጋለች በመኪና አድርሳው ተመለሳለች። ገበያ ሲሄዱ አብረው ነው የሚሄዱት። በቃ ልጅም ሆነን እሷን ያስደስታል የተባለ ነገር ለማድረግ በቃ እሱ ይሞታል ከፈልጋለች። በቃ እናቱን ለማስደሰት ትኩረቷን ለማግኘት ሁሉ ጊዜ ይፈልጋል። እና እሷ ያለችውን ሁሉ ይሁን ነው የሚለው ደግሞ አው እኔ መፈራው ደግሞ ከዚህ ወጀርባ ይሄ ልጅ ወደ ትዳርም የሚሄድ አይመስለኝም። በቃ እናቱን ለማስደሰት ለሳቸው ስለመልፋት ስለመተግ ይተጋል እንጂ ትዳር ይዞ አይ ምክንያቱም ይኸውልሽ ጠዋት ድሮፕ ያደርጉታል ቁርስ ይሰሩለታል ገብቶሻል ምሳም እኮ ፓክ አድርገው በላች ቦክስም ይሄን ይሰጥተውታል። 10 ሰዓትም ሲመጣ አብሯቸው ነው ያለው ገበያ ሲወጡ አብሯቸው ነው። ምንም ህይወታቸው የተነጣጠለ አንድም ጊዜ ክፍተት የለም። ቤት ሰዓት ነው ፍቅረኛዋንስ የሚያጫውተው ገብቶሻል። እኔ እርግጠኛ ነኝ ሆኖ በመስሪያ ቤት አካባቢ እንደው ሲወጣ ሲገባ እንትኗን ሎቢ ላይ ያለችዋን አግኝቶ ቢያገባም ውጭ ወጥቶ ተከራይቶ ያወጣም ከእናቱ ጋር ነው ይዟት የሚገባው። አሁን እናት ለሁለቱም ያበስላሉ። አይ ልጅቷም ሞንስተር ኢሎም የሚባለውን የጄኒፈር ሎፔዝ የምትሰራበት አንድ ፊልም አለ። እናትና ልጅ ወንዱ ልጅና እናትየው በጣም የተለየ ጥብቅ ግንኙነት ካላቸው ሚስት አይፈልጉም እናትየው። አዎ ይሄ ጥሉ የሚፈጠረው ጥል በጣም ከባድ ይሆናል። ለምን ቦታቸውን እየወሰደች ነው ወደ ጥሉም የሚመጡት ትኩረት ወደ ሚስት ስለሚሄድ ማለት ነው። እቺ ልጅ ታዲያ እኔ እኩል ልጅ ሆኜ እሱ በሚያደርገው ነገር ገበያም ሲሄዱ አብረው ነው ብላለች። በነገር ላይ በቃ ሁሉ ነገር ሲያደርግ ከሷ ጋር ነው። እናቴን ስከራከራትም አይወድም አለች። ይሄ ከልጅነታችን ጀምሮ የነበረ ነው። እንዲህ የእድገት ላይ ምንድን ይሄ ጉርምስና ላይ ስትደርስ በእናትና በልጅ መሀል የሆነ አይነት ነገር ሊፈጠር ይችላል። ለዛ ራሱ እድል የለውም አለች። እንደው ቢችል ሊመታኝ ካለዛ በቃ እኔን ዝቅ የሚያረግበትን ቃላት በሙሉ ይጠቀም ነበር አለች። እና እሷን ለማስደሰት ታመሰግናለች። አመሰግናለሁ ስለተከላከልከኝ ትለውና ቆይታ እኔ ነገሩ ካለፈልኝ በኋላ ደህና ነሽ አይደል? የተናገረሽ ነገር ጎዳሽ እንዴ?
በጣም ከመስመር ቆጣ ቀጣዋለሁ ትለኛለች በፊትም ማለት ነው። አሁን ግን ይሄ ግንኙነት ጠቅላላ አድጎ ከናቴ ጋር እንደናትና ልጅ የማውራት እድልን አግኝቻላቅም። ሁሌ አጠገቧ ነው። ላውራትም ብፈልግ ሻይም ራሱ እናቴን ይዤ መሄድ አልችልም። እና በየቤቱ ተወዳጅ ልጅ መሆኑ ህይወቴ ላይ ተጽዕኖ ፈጥሮብኛል ብላ ሰዎች እንዲነጋገሩበት አቅርባ ነበርና በአብዛኛው የትኛው ልጅ ነው የሚወደደው ሲባል አንድ ከላይ ነው አንድ ከታች ነው በአብዛኛው አንድ ከላይ ነው አንድ ከታች ነው የመጀመሪያ ነው ወይ መጨረሻ ነው ብዙ ቤት ውስጥ ተወዳጅ ልጅ መሃል ላይ ያሉት መሃል ላይ ናቸው መሰለኝ እንደዛስ መሃል ላይ የሚቀሩ ነገር ይመስላል በብዛት የመጀመሪያ ልጅ ወይ ደግሞ የመጨረሻ ልጅ በወላጆቹ የበለጠ ትኩረትና ተወዳጅነት ያገኛል ይባላል። ይህ ነገር ግን ትንሽ አያያዙ ላይ ጥንቃቄ የሚፈልጋል መሰለኝ። አንዳንዴ ሳይቅ ወላጅ ሶሪ እልሲ እንትን ወንድሟንም እኳጣቸው አንድ ወንድሟንም እኳጣቸው አሁን እናቷን ብቻ መሰለሽ ወንድሟንም ይወንድም ያንድ ወንድም ፍቅሯን ጋሻዋን መከተዋን ወንድሜ የምትለዋን በልጅነት የቧረቁትን ያን ወንድም እሱን ራሱ እኮ አሁን እኮ እየጠላችሁ ነው ልብ በይ እናቴ ጋር ሲሄድ እሱ አለ እሱ ምን ሆነ እንደ አንድ መጥፎ ከመጋረጃ ጀርባ ያለ አስቀያሚ አክተር ነው እኮ ያረገችው ያለችውና እሱ በመኖሩ ብቻ ጥላቻ ለእናቷም ስትሄድ ገና ወደ እናቷ ቤት እሱም አለ አሁን እሱም አለ እኮ ለወንድሟም ጥላቻ ነው በልቧስ እያደገ እየመጣ ያለውና እንግዲህ ከዚህ በኋላ ወልደው እህት ወይ ወንድም አይሰጧትም ያላት አንድ ወንድም ነው እሱ በመወደዱና እናቱን በመጠበቁ ወይ በመከላከሉ ወይ አላስፈላጊ በሆነም ሰዓት እኮ ይከላከላቸዋል እሷም እኮ የልጅ መብት አላት እንዲህ ለማድረግ እንዲህ ነው ለማለት ይሄ ሁሉ ስላሳጣት ምን አጣች አንድ ወንድሟንም እያጣች ነው የመጣችው አይሽ አሁን ከእናቷ የራቀች ይመስለናል እንጂ ወንድሟንም እየጠላችው ነው የመጣችውና አይሽ የመጀመሪያ ልጅ ወይ የመጨረሻ ልጅ ወይ እናት የምትወደው አንዱን ይሆንና በቤተሰብ መሃል የሚመጣውን ልዩነት አይሽ እህትና ወንድም ላንዴና ለመጨረሻ ጊዜ አንድ ነገር ልንገርሽ አሁን እኚህ እናት አይበለውና ህይወታቸው ከዚህ ዓለም በሞት ቢለዩ ነገ ጧት ነው የምትገትረው እንደ ፍርድ ቤት ገትራ የቤተሰቤ ንብረት ነው አካፍልኝ አንተን አይንህን ማየት አልፈልግም ነው እኮ ቢኮዝ የተሟጠጠ እንጥፍጣፊ ፍቅር የላቸውም በጥላቻ ውስጥ ነው ያደጉት መብት አላት 50% የእሷ ነው እናት እስካለች ድረስ ነው እንጂ እናት ካረፉ በኋላ በላንተም ቤቱን ለቀህ ውጣ ልክ እኔ እንደሆንኩት ስታስለቅሰኝ ነው የኖርከው እና እንለያይ እኮ ነው አሁን እንለያይ ደግሞ ህጉም ይደግፋታል ስለዚህ ያቺ ልታርፍበት እናቷን ልታይባት የምትሄደውን ቤት ራሱ እናትየው እስካሉ ድረስ ነው የትና የወንድም ነገር ምን እንዴት በሽቃ እንዳወጣቸው አስቢው በጣም እንግዲህ የግንኙነታቸው ከመበላሸቱ ማሆን መስያልከው እንዳለ ሆኖ የበለጠ ተጎጂ ደግሞ የሚሆነው እሱ ነው ምክንያቱም ህይወቱ የበለጠ የተሳሰረ ነው እንደውም ይሄ ልጅ ምንድነው እኔ ላይ ጥብቅ የሚለው ራሱን ይቻል ዞር ብል ይጎዳል ይባላል አንዳንድ ልጅ ለምን አይተነፍስም አይበላም አይጠጣም ካለናቱ ማለት ነውና የተለየ ቅርበት መኖሩን በራሱ ሀዘን ራሱ በተለየ የሚጎዳው ልጅ አለኩ ከልጅም ልጅ በተለየ ሁኔታ የሚጎዳው አለና ብዙ ጉዳቶችንም ይሄ ልጅ ሊያስተናግድ ይችላል ታዲያ እንዴት ነው የውዴታችን መጠን ይሄ በተፈጥሮ ቆይስ ይሄ ልጅ ልውደደው ብሎ አይደለም ወላጅ የሆነ ውስጡ የሚጫር ስሜት አለ ሊቆጣጠሩ የማይችለው ማለት ነው በትሪ እንጀራ ቅርቦ ላንድኛው ትንሽ ቂቤ በዛ ያለ እንዲሰጥ የሚያደርግ በምግብ ይገለጻል በሐሳብ ይገለጻል ሲደባደቡ ተመቹን መልሶ በመጣተም ሊገለጽ ይችላል አሁንስ ነው ትንኩሽት የሚባለው ቃል ጠፋ እንዴ አዎ መተንኮስ ነው ትንኩሽ አዎ መተንኮስ ነው ትንኩሽት ነው እሱ ከተባለ የሚተነኩሰው ማለት ነው እና አንተ ድሮም አንተ ነህ እየተባለ ምንም የማይታየለት ልጅ አለ የሱ መዝገብ ወደ ስር ነው ሁልጊዜ ዳኛ ወላጅ ነው አይደለ ለቤቱ ዳኛ የሱ መዝገብ ወደ ስር ይከተትና ሁሌ ከላይ ሆኖ ታይቶ ፍርድ የሚሰጠው ለተወዳጁ ልጅ ነው እና እንደዛም እየተባለ በቤት ውስጥ ጫና እየተደረሰባቸው እኔ አልወደድም እዚህ ቤት ውስጥ ቦታዬ መጨረሻ ነው ይላሉ መጥፎ ስሜት የሚሰማቸው ልጆችም ስለሚኖሩ ጥንቃቄ ማድረጉ መልካም ነው ይሄ ወላጅ ሁሉንም 9 ወር አርግዛ የወለደች እናት ወይ ደግሞ እኩል ያሳደገ ያለ አባት አንዱ ላይ የተለየ ስሜት ሲኖር ወዶ ላይ ሆን ይችላል በቃ ልቡ ይወስደዋል ወደዛ ባልነው ምክንያት ግን ወላጅን ያው እኔ ማንቺ ወላጆች ሆነ ልጆችን በተለያየ ምክንያት አሁን አንቺ ክሪስን ሆነ ዳን ኮምቱጂ በት ይራሳቸው እንትን አለ እኔ አሁን ልጆቼን አንዱን ካንዱ የሮም ስትሆን በዚህኛው ኳሊቲዋ ስሞን ሲሆን እንደዚህ ነው ሉል ሲሆን ይሄ ነው ፋሲካ ሲሆን ሮሚል ሲሆን ይሲ ይራሳ
ከቤታቸው ምትወጪበት አንዱ ምስኪን ይሆናል አንዱ ጥብ ሳራዳ ሆኖ ልብሽን ያማልለዋል ሌላው ደግሞ በጣም የምትወጃትን እናት መስልሽና ታርፍና ጭራሽ እሷን ባየሽ ቁጥር እናትሽን እንድታ በተለያየ ምክንያት እንደኚህ ሰዎች ትወጃለሽ ጭልጥ ብሎ እንደነኚህ ሴት እንደኚህ እናትና ልጅ ግንኙነት ደሞ ኤልሲ አንድ ነገር መርሳት የለብንም እናት የምትወደውና በይበልጥ የምትንከባከበው ልጅ ሁልጊዜ ደካማ ነው የምታረገው ሁልጊዜ የማይፈለፈለው እንቁላል እንቁላል ዶሮ እንዴት ተጣቀፍና ሌሎቹ በራሳቸው ትረት ልክ ቀኑ 21 ያው ቀኑ ምናምን ብቻ ቱር ቱር ያሉ ይብሰ እሷ ሰብራ ነው የምታወጣው ደካማውን ልጅ በእናት እቅፍ ማቀፍ ውስጥ ሁልጊዜ ያለው ልጅ ደግሞ የትም ቤት ውስጥ ነው የምነግርሽ ሌሎቹ በጥረት ይወጣሉ እንደማይፈልጉ ቢሰማቸው ሰው መሆናቸው ለማሳየት ይጥራሉ ይተጋሉ ራሳቸውን ነጻ ያወጣሉ እንደ ልጅቷ ቤት ተከራይታ እንደወጣቸው እሱ ነበር መውጣት የነበረበት እንደው ሚኒስቴር